ሰላም ጤና ይስጥልኝ። እንደምን አላችሁ ቅዱሳን? በእያላችሁበት የእግዚአብሔር ሰላም ይብዛላችሁ። ጌታ ኢየሱስ ክርስቶስ በመስቀሉ ጣር የወለዳችሁ ውድ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች እንደምን አላችሁ? ሁሉ ሰላም ነው ወይ? ሁሉ ደህና ነው ወይ? አንድ ነገር ነው ወደ እናንተ ያመጣኝ። ርዕስ አልሰጠሁትም። አምልኮ ከእናንተ ጋር ላመልክ ነው የመጣሁት። በጣም ደስ ብሎኛል። በሚገርም የእግዚአብሔር መንፈስ ውስጥ ነበርኩኝ። በሚገርም የእግዚአብሔር ሕልውና ውስጥ ነበርኩኝ እና ጌታ ኢየሱስ አብዝቶ ይባርካችሁ። ከእናንተ ጋር አንድ ደስ ያለኝን ዝማሬ ዘምራለሁ። እንዴት ነው? ሁሉ ሰላም ነው ወይ? በአሜሪካና በአውሮፓ የምትኖሩ ሰዎች እንዴት ነው? የፈረንጆች ክሪስማስ እንዴት አለፈ? ደህና ነው ወይ? ኢየሱስ ክርስቶስ መወለዱን አሰባችሁ ወይ? ኢየሱስ ጌታ ነው። ክሪስማስ የሚባለው ግርግር ብቻ፣ መብላት ብቻ፣ መጠጣት ብቻ ከሆነ ትክክል አላከበርንም ማለት ነው። በጣም በጣም ደስ ያለ መዝሙር አለ። ኢየሱስ ጌታ ነው። ዘማሪ ወደ አምላክ ይባርክ። እኔ በጣም ደስ ስላለኝ ከእናንተ ጋር አብሬ መዘመር ፈልጌያለሁ። አሜን ነው። ኢየሱስ ጌታ ነው። አይሆፕ አይቆራረጥም ብዬ ተስፋ አድርጋለሁ እና ከሰማዩ በታች እንዳለው ደመና ለክብር ለዝና ይዤለው መስቀል ሐዘን ያጠላበት የልቤ ደጃፉ ክብርህን ያየለ አዲስ ነው ምዕራፉ። ይቸኩላል ለምስጋና ለሽንገር አመችልና ይቸኩላል ለዝማሬ ክብር አይደል ለምስጋና ከሰማዩ በታች እንዳለው ደመናን እንዳለው ደመናን ለክብር ይዣለው ምስጋናን ይዣለው ምስጋና ሐዘን ያጠላበት የልቤ ደጃፉ ደጃፉ ክብርህን ያየለት አዲስ ነው ምዕራፉ አዲስ ነው ምዕራፉ ደስ የሚለኝ ደስ የሚለኝ ደስ የሚለኝ ስትከብርልኝ የኔማ ደስታ የኔማ ደስታ የኔማ ደስታ ስትከብር ጌታ ደስ የሚለኝ የሚለኝ ደስ የሚለኝ ስትከብርልኝ የኔማ ደስታ የኔማ ደስታ የኔማ ደስታ ስትከብር ጌታ ደስ የሚለኝ የሚለኝ ደስ የሚለኝ ስትከብርልኝ የኔማ ደስታ የኔ ደስታ የኔማ ደስታ ስትከብር ጌታ የፈጠርካቸው የሰራቸው ክብር ሲያመጡ እንደ ቀማቸው ሁሉ እንደ ገባው እንደ ተረካ ይት ይወጣል ወይ ማለቃ እስትንፋስ ያለው ያንተች ስራ በኩራት አፉን ወርቶ ቢያወራ የታደለ ነው የተመረቀ የመፈጠሩ ሁሉም ያወቀ እንደገና ላንተ ምስጋና እንደገና ሆ እንደገና ከኔ አንደበት እንደገና ላንተ ምስጋና እንደገና ሆ እንደገና ከኔ አንደበት እንደገና ይወጣበት እንደገና ላንተ ምስጋና እንደገና ሆ እንደገና እንዳለው ደመና ለክብር ዝና ይዣለው መስቀል ሐዘን ያጠላበት
የልቤ ደጃፉ ክብርህን ያየለት አዲስ ነው ምዕራፉ ይቸኩላል ለመስጋና መሸነገራ መችልም ይቸኩላል ለዘማሬ ክብር አይደል ለምስትነ ከሰማዩ በታች እንዳለው ደመናን እንዳለው ደመናን ለዘመዝና ይሻለው ምስጋናን ይሻለው ምስጋና ሐዘን ያጸናበት የልቤ ደጃፉ የልቤ ደጃፉ ክብርህን ያየለት አዲስ ነው ምዕራፉ አዲስ ነው ምዕራፉ ደስ የሚለኝ ደስ የሚለኝ ደስ የሚለኝ ስትከብርልኝ ኢየሱሴ የኔማ ደስታ የኔማ ደስታ ስትከብር ጌታ ደስ የሚለኝ የሚለኝ ደስ የሚለኝ ስትከብርልኝ የኔ ደስታ የኔ ማደስታ ስትከብር ጌታ ደስ የሚለኝ ደስ የሚለኝ ስትከብርልኝ የኔ ማደስታ የኔ ደስታ ከፊት ደስታ ንቀበላለው ያንተ ከፍታ ከፍታይ ነው እንደገና ላትስካና እንደገና ሆ ሆ እንደገና ከናንደበት እንደገና ይጣባርኩ እንደገና ላትስካና እንደገና ሆ ሆ እንደገና ከናንደበት እንደገና ይጣባርኩ እንደገና ላትስካና ኢየሱስ ያድናል ወገኖቼ እግዚአብሔርን አመስግኑት ደስ የሚለኝ ያለ ዘማሪው ሁለተኛውን ቁጥር ሰምታችሁት ከሆነ አንተን ሳመሰግን በጣ ክፍሌ ላይ ላንተ ምስጋናን ሳቀርብ ከፊት ደስታን እካፈላለሁ ያንተ ደስታ የኔ ደስታ ነው አለ ኢየሱስ ጌታ ያንተ ከፍታ የኔ ከፍታ ነውና ከእግዚአብሔር ፊት ስንቀር ችግሮች ታችንን እንዳሉ ሆነን እግዚአብሔርን በማመስገን ወደፊቱ ስንቀር ከእግዚአብሔር ፊት ደስታን እንካፈላለን ኢየሱስ ጌታ መዝሙርን የምንዘምረው ስለምናውቀው አይደለም ወይንም ሙዚቃው ደስ ስለሚል አይደለም መልእክቱ እኔን ይመለከታል አሁን የሚናገረው ነገር እኔን ይመለከታል በሚያሳዝን ነገር ውስጥ ሳልፍ ደስ በማይል ሁኔታ ውስጥ ሳልፍ የሚያጽናና የእግዚአብሔር መንፈስ ወደፊቱ ለምስጋና ሲቀርብ የሚያገኘኝ የእግዚአብሔር መንፈስ እንዳለ ሳመን ይሄ ትክክል ነው እኔን ይመለከታል እግዚአብሔር እኮ አፍ ያደረገልን ሰዎች አሉ አፍ ያደረገልን ዘማሪዎች አሉ አፍ ያደረገልን ተናጋሪዎች አሉ የልባችንን የሚናገሩ የልባችንን የሚዘምሩ ሰዎች አሉ ኢየሱስ ጌታ ነው እንደዚህ አምናለሁ እና ወዳጄ
ዘማሪው ምን አለ? የኔን የልቤን ዘመረልኝ። ስሙ ይባረክ እግዚአብሔር። መልካም ነው ወገኖቼ፣ እግዚአብሔር ደግ ነው። ከፊቱ ደስታን እንካፈላለን፣ ከእግዚአብሔር ፊት ደስታን እንካፈላለን። ይሄ ግን ወደፊቱ ከመቅረብ ያለ ነው። አንድ ነገር ብቻ ተናግሬ ልጨርስ። ዳዊት ኃጢአተኛ ለምልሞ ከፍ ብሎ አየው አዘንኩኝ እያለ ስለ ኃጢአተኛ ዘሩ የተባረከ ነው፣ በቃ ብዙ ነገር ስለ ኃጢአተኛ ተናገረና ይሄ ግን አለ እግዚአብሔር ገብቼ እስከምወጣ ድረስ ስወጣ ኃጢአተኛው የለም፣ በቦታው ላይ የለም አለ። በእግዚአብሔር ፊት መገኘት ጥያቄዎቻችን ያንጎራጎርንበትን ያጉረመረምንበትን ነገር በሙሉ የሚያስረሳ ነው የሚሆነው። ስለዚህ ወገኖቼ በምንም አይነት ጥያቄ ውስጥ ልትሆኑ ትችላላችሁ፣ ወደ እግዚአብሔር ቅረቡ። ወደ እግዚአብሔር ስትቀርቡ ጥያቄዎቻችሁን ጥያቄዎች ሆነው አታገኟቸውም። እኔ ብዙ ጊዜ የምናገረው ነገር አለ። ይሄ የራሴ መረዳት ነው። ኢየሱስ ጌታ ነው። የራሴ መረዳት በእግዚአብሔር ፊት ችግር ሊቆም አይችልም። በእግዚአብሔር ፊት እንቆቅልሽ፣ ጥያቄ፣ በሽታ፣ ምንም አይነት አረንቋ ሊቆም አይችልም። ስለዚህ እኔ ጥያቄ ሲከብድብኝ ወደ እግዚአብሔር ፊት ስገባ ችግር በእግዚአብሔር ፊት መቆም ስለማይችል እኔ ሰላም እሆናለሁ። አሜን ነው። ኢየሱስ ጌታ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር እናንተ ሸክም የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ ይናገራል። ሸክም አለባችሁ፣ ጥያቄ አለባችሁ፣ ምንም ነገር ማድረግ አያስፈልጋችሁም። ያንን ጥያቄ እንዴት ላራግፈው እንዴት ሊሁን ምናምን አትበሉ። ወደ እግዚአብሔር ፊት በምስጋና ቅረብ። ወደ እግዚአብሔር ስትቀርቡ እግዚአብሔር ምስክሬ ነው፣ ጥያቄዎቻችሁ የት ጉድጓድ እንደገቡ አታገኟቸውም፣ ታጡታላችሁ። ኢየሱስ ጌታ ነው። አንድ ነገር ብቻ ልጨምር እሺ። ለወዳጆች የምናገረው አንድ ነገር አለኝ። ምን እላለሁ መሰላችሁ? እንዳለ ወልደ ጊዮርጊስ፣ እግዚአብሔር ይባርከው፣ በጣም የምወደው ዘማሪ ነው እንዳለ ወልደ ጊዮርጊስ። የእንዳለ ወልደ ጊዮርጊስ ዝማሬ አለ፣ ምን የሚል ነው? በጣም ሰክር ያለው እና ከስካር በመንፈስ ውስጥ ሆኜ ነው የማወራችሁ። ራሴን ቃላቶቼን እንኳን መቆጣጠር አቅቶኛል ከደስታ የተነሳ። በጣም አያም ሶ ሃፒ። ጥያቄ ስለሌለብኝ አይደለም፣ ጥያቄ ያለብኝ ጥያቄን የሚያስረሳ ምድርን የሚያስለቅቅ ከፍ የሚያደርግ የእግዚአብሔር መንፈስ አግኝቶኝ ነው። እንዳለ ወልደ ጊዮርጊስ ምን አለ? ጥያቄ ሰብስቤ ወደፊት ስቀርብ በኋላ ላይ የሚያስለቅስ ዜማ ስፈልግ ያዘን እንጉርጉሮ የአምላክነት ግርማው ሲገለጥ ፊቱ አምሮ የሰበሰብኩትን ጥያቄ ወደዛ በትኜ እንዲህ ማለት ጀመርኩ እንዲያው በዜማ የሚል መዝሙር አለ እና እሱን መዝሙር ፈልጌ ደግሞ እዘምርላችኋለሁ። ኢየሱስ ጌታ ነው። እግዚአብሔር በሰጠን እድሜ እናመልካለን፣ ግን አሁን አይደለም። እና ያንን ዝማሬ ስሰማ እግዚአብሔር ፊት ስንቀርብ እግዚአብሔር ችግራችንን ጥያቄዎቻችንን ብቻ ሳይሆን ደስ የተሰኘንበት አሁን ምድራዊ ነገር ብር ካላችሁ ብር አግኝታችሁ ደስ ተሰኝታችሁ ከነበረ እርግጠኛ ሆኜ ነው የምነግራችሁ፣ አይደለም ችግራችሁን ምድራዊ ደስታችሁን የሚያስረሳ የእግዚአብሔር መንፈስ አለ፣ የእግዚአብሔር ሕልውና አለ፣ የእግዚአብሔር መገኘት አለ። አያችሁ፣ ማንም የማይሸቃቅጠው ዝም ብላችሁ ወደ ሕልውናው ስትቀርቡ እግዚአብሔር ሆይ ይህን ጥያቄን ምናምን ብላችሁ ሳትሉ እግዚአብሔር ግርማውን አይታችሁ ክብሩን አይታችሁ በመንፈስ ውስጥ የሚሆን የሚፈስ የእግዚአብሔር ደስታ አለ። ስለዚህ ወገኖች በዚህ መዝሙር በዚህ መልእክት የምናገረው ወደ እግዚአብሔር ቅረቡ፣ ወደ እግዚአብሔር ቅረቡ ነው የሚለው መጽሐፍ ቅዱስም። ወደ እናንተ ይቀርባል። ወደ እግዚአብሔር ቀርቦ እግዚአብሔር ያልቀረበው ሰው የለም። ወደ እግዚአብሔር እንድትቀርቡ ቻሌንጅ አደርጋችኋለሁ። ወደ እግዚአብሔር መቅረብ ማለት ምንድን ነው ሲባል ማምለክ እግዚአብሔርን በማይመስል ነገር ውስጥ እግዚአብሔር ማምለክ። እግዚአብሔር ሆይ አመሰግናለሁ፣ ጌታ ምስክሬ ነው። ባላችሁ አንድ ነገር እግዚአብሔር ማመን ስትጀምሩ ያ አንድ ነገር መባዛት ይጀምራል። እግዚአብሔር ነው ምስክሬ። ሌላ ምንም የህይወት ካልኩሌሽን አልነግራችሁም። ትባረኪያለሽ ብዬ ጄንም አልጭንብሽም፣ ትንቢትም አልናገርብሽም። ይህንን ፕሪንሲፕል ይዘሽ ውጪ። ሰዎች ትባረካለ ትባረኪያለሽ ብለው የመባረኪያውን ፕሪንሲፕል አይነግሩንም። እነዚህ ሰዎች ልባችንን አሙቀውት ብቻ ነው የሚሄዱት። ለዚህ ነው እኔም በጣም የምናደደው። ኖ የመባረኪያው ፕሪንሲፕል ሊነገረን ይገባል። የመባረኪያው ፕሪንሲፕል ወደ እግዚአብሔር መቅረብ ነው። ሰክሰስ የማግኘት ስኬት የማግኘት ወደ ድል ከፍታ የመውጣት ፕሪንሲፕል እግዚአብሔር ጋር መገናኘት ነው። ስለዚህ ከእግዚአብሔር ጋር ስትገናኙ ባላችሁ አንድ ነገር እግዚአብሔር ማመስገን ስትጀምሩ እግዚአብሔር ነገራችሁን መባረክ ይጀምራል። ስለዚህ እግዚአብሔር ጥያቄሽን እንቆቅልሽሽን ብቻ ሳይሆን ደስ የተሰኘሽበት በምድር ላይ ደስ ያሰኛሉ ብለን የምንላቸው ነገሮች ብዙ ነገሮች አሉ። አንዳንድ ሰው በትዳር፣ አንዳንድ ሰው በገንዘብ፣ አንዳንድ ሰው በመኪና። አንዳንድ ሰዎች አሁን ጥያቄ ይጠይቁኛል፣ መኪናህን ለማሳየት ነው እንዴ? መኪና
መኪና እንዴት ነው? ብዙ መኪና ኖሯቸው እኮ ሰዎች ደስታ የላቸው። ምን ነው ይሄ በመንፈስ ቅዱስ የሆነውን ደስታዬን ማየት ለምን አልቻሉ ብላሉና፣ ይሄ የእይታ ችግር ነው፣ የእይታ ችግር ነው። መኪና እግዚአብሔር ይባረክ፣ እዚህ አሜሪካን ሀገር መኪና የማይነዳ ሰው የለም። ብዙ ሰው መኪና ይነዳል፣ አንዳንዱ ተበድሮ ይነዳል። እኔ ግን ደስታዬ ከጌታ ነው፣ ከጌታ ነው። እንዴት ሰው ስለ ጌታ እየተናገረ እንደዚህ በመንፈስ ቅዱስ የሆነ ደስታ እየተናገረ መኪና እንዴት ይላል? መኪና ምንድን ነው ወገኖች? እግዚአብሔር ነው። ይባርካችሁ፣ ተባረኩልኝ። ደስታችን ምንጩ እግዚአብሔር ነው። እውነቴን ነው የምነግራችሁ። በእውነት ባለፈው ስናገር ነበር፣ ለሚስቴ ነግራታለሁ እና ሰው እኮ ሚሊየን ብር ሚሊየነር ሆኖ ብዙ መኪና ነርቶ እኮ ሰላም አጥቷል። እኛ እግዚአብሔር ረድቶ በትንሿ ነገር እንፍለቀለቃለን። አሜን ነው ጌታ ምስክሬ። እኔ በጣም ደስ ብሎኛል። አንዳንዴ እንደውም ሰይጣንን አናድደዋለሁ። በማይመስል ነገር ውስጥ እያለፍኩኝ እስቃለሁ። እግዚአብሔርን አቀ በማይሆን ነገር ውስጥ እያለፍኩኝ ማለት ዛሬ እግዚአብሔር ምስክሬ ነው። ሰይጣንን የምታናድዱበት ምሽት ይሁንላችሁ። በቃ አናዱት እስቲ። ጌታ ምስክሬ ነው። በቃ ሳይመቻችሁ ቢሞላ ባይሞላ ኢየሱስ ክርስቶስ እኮ ወደ ሰማይ ሲሄድ ምንድን ነው ያለው መሰላችሁ? እኔ እሄዳለሁ፣ ስለዚህ ገንዘብ ሰጣችኋለሁ፣ ብር ሰጣችኋለሁ ምናምን አይደለም ያላቸው። ሰላሜን እተውላችኋለሁ። የማይደፈርስ ሰላም አለን ብለን የምንጮህ እኮ ይህንን ነው። በገንዘብ የመጣውን አይደለም ወገኖቼ። በገንዘብ ሰዎች ያገኙት ደስታ እንኳን አይመቻቸውም። የሆነ ቦታ ሄደው አይመቻቸውም። ሬስቶራንት ገብተው አይመቻቸውም። ሆቴል ይዘው አይመቻቸውም። ቤት ሰው አይመቻቸውም። መኪና ነርተው አይመቻቸውም። እንዴት ነው ሰው በገንዘብ ደስታ ያገኛል ብላችሁ የምትሉት? እንደ ይሄ ክርስትና አይደለም። ኖ በገንዘብ ውስጥ ደስታ የለም። እግዚአብሔር ምስክሬ ነው፣ የለም። እነግራችኋለሁ። እኔ በጣም ብዙ ሰዎችን ስለማቅ ማለት ነው፣ በጣም ሀብታም ሰዎችን አውቃለሁ። ደስታ የላቸውም፣ ሰላም የላቸውም። የእኔ ደስታ ከሰማይ ነው። ኢየሱስ የሰጠኝ ሰላም አለ፣ የማይደፈርስ ሰላም አለ፣ የማይናወጥ ሰላም አለ። ክርስቲያኖች ከሆናችሁ በተለይ አይኖቻችሁ ገንዘብ ላይ፣ አይኖቻችሁ ቁስ ላይ ከሆነ በጣም የሚያሳፍር ነገር ነው። ስለዚህ እኔ ደስታዬ ኢየሱስ ነው። ደስታዬ በኢየሱስ ሙሉ ነው። አንድ ነገር ልድገምና ልንገራችሁ። አይደለም ችግራችሁን ደስታችሁን እንኳን መልካም ብላችሁ የምትሉትን ሰዎች የሚመኩበትን ሰዎች የሚጓደዱበትን እውቀታችሁን ደስታችሁን ገንዘባችሁን ምናምናችሁን የምትረሱበት የእግዚአብሔር ፕሬዘንስ አለ። ወደዛ ወደ እግዚአብሔር ፕሬዘንስ ውስጥ እንድትገቡ ነው ቻሌንጅ የማደርጋችሁ። ወደ እግዚአብሔር ህልውና ውስጥ የገባ ሰው የማይረሳው ነገር የለም። ችግር ብቻ አይደለም የሚረሳው፣ ደስታ ይረሳል። ደስታ ማለት ይሄ ምድራዊ ደስታ። በትዳር መደሰት መባረክ ጥሩ ነው። እግዚአብሔር የፈቀደልን በረከት የእግዚአብሔር በረከት አለ። ግን የደስታችን እንትኑ የታሰረው ህልውናው ላይ ነው። ህልውና የእግዚአብሔር ህልውና ላይ የእግዚአብሔር መገኘት ላይ አሜን ነው። የእግዚአብሔር ነገር ላይ እንቋጭ በቃ። አብርሃምን ብትመለከቱ ነፍሱ የታሰረችው ከእግዚአብሔር ስጦታ ጋር ሳይሆን ከራሱ ከእግዚአብሔር ጋር። ለዚህ ነው ይስሐቅን ለዘመናት ጠብቆት ሰዋልን ሲለው ለመሰዋ አልተግደረደርም። ዛሬ አንዳንዶቻችን ነፍሳችን ከሆነ ነገር ጋር ታስ ከእግዚአብሔር ስጦታ ጋር እንደ እግዚአብሔር እኮ ነው የሰጠኝ ምን ማለት ነው? እግዚአብሔር በሰጠኝ ነገር መደሰት ኖ በእግዚአብሔር ነው ደስ ሊል የሚገባው። አየህ፣ እግዚአብሔር ከፈለገ ይሰጣል፣ ከፈለገ ይነሳል። የዛን ጊዜ ሲሰጥ አመስግነ፣ ሲነሳ ደግሞ ልታኮርፍ ነው። ይወስዷል፣ እግዚአብሔር ካልከበረበት ይወስዷል። አንዳንድ ሰዎች ገንዘብ ተሰጥቷቸው እግዚአብሔርን ሳያከብሩት እግዚአብሔር ተመስገን ብለው ወደ ራሳቸው መንገድ ሲበታተኑ እግዚአብሔር ሲያነሳባቸው እግዚአብሔር እኮ ጨካኝ ነው ምናምን ሊሉ ነው ማለት ነው። ወገኖች፣ ነፍሳችን ልትታሰር የሚገባው በእግዚአብሔር ስጦታ ላይ ሳይሆን በእግዚአብሔር በራሱ ላይ ነው። በገንዘብ ከሚመጣ ደስታ ይልቅ፣ በሰዎች ብዛት ከሚመጣ ደስታ ይልቅ፣ በብዙ ነገር ሰዎች ዛሬ ከሚጋደሉለት ነገር ከዛ ውስጥ ከሚወጣው ደስታ ይልቅ የሰዎች ነፍስ የሚያረሰርስ የእግዚአብሔር ህልውና አለ። ወገኖች ይህንን ህልውና የትም ቸርች ሄዳ አይደለም የምታገኝ። አንዳንዶቹ ና እዚህ ቸርች ይሏል። ኖ ቤቴ ቁጭ ብለ በእግዚአብሔር መንፈስ ስትጸልይ፣ በእግዚአብሔር መንፈስ እግዚአብሔር ማምለክ ስትጀምር፣ ያ ደስታ በአንተ ላይ ሳታውቀው ይፈሳል። እኔ ከልጅነቴ እግዚአብሔር ያስለመደኝ ነገር የሆነ ጥግ ይዞ መጸለይ ልለው ነበረ። በልሳን በቃ በልሳን እጸልያለሁ፣ ጥጌን ይዤ እጸልያለሁ። እግዚአብሔር ምስክሬ ነው፣ ያለ እኔ ደስታዬ ነው። ደስታ ሰላሜ ምንድን ነው ብትሉ፣ ከእግዚአብሔር ጋር መገናኘት፣ ከእግዚአብሔር ጋር መጣበቅ፣ ከእግዚአብሔር ጋር አብሮ ማውራት። እንዴ በጣም እኮ ነው የሚገርማችሁ። ከኦባማ ጋር እኮ አላልኳችሁ። አሁን አንዳንድ ሰዎች ይህንን እኔ የምናገረውን ነገር ትሽ ምናምን ብለው ይሄዱና ነገ ከነገ ወዲያ አንድ ባለስልጣን ኤርፖርት ላይ ሲያገኙ
ከሱ ጋር ፎቶ ተነስተው ቀኑ ሙሉ ያወራሉ፣ ሳምንቱ ሙሉ ያወራሉ፣ ወሩ ሙሉ ያወራሉ። እንትናን እኮ አገኘሁት አያቃቸውም እኮ ያ ሰውዬ ፎቶ ከተነሳ በኋላ ምናልባት ረስቷቸው ሄዷል። እንትናን እኮ አገኘሁት ምናምን ብለው አቧራ ያስነሳሉ። ወገኖቼ ልንገራችሁ፣ እግዚአብሔር ትቶን የማይሄድ የሚያውቀን ሪኮግናይዝ የሚያደርገን መጽሐፍ ሲናገር እኮ አብርሃም ባያውቀን እስራኤልን ባይገነዘበን እግዚአብሔር አባታችን ነው ነው የሚለው። አባታችን ከሆነ በህልውናው ልንረሰርስ በህልውናው ልንረካ ይገባናል። ኢየሱስ ለዘላለም ጌታ። ስለዚህ እንደገና ላንተ ምስጋና፣ እንደገና ሆ ሆ፣ እንደገና ከኔ አንደበት እንደገና ይውጣ ባርኮት። እንደገና ላንተ ምስጋና፣ እንደገና ሆ ሆ፣ እንደገና ከኔ አንደበት እንደና ይውጣ ባርኮት እያላችሁ ጌታ ምስክር ሰይጣንን አናዱት። ዛሬ ምን ፕሮግራም አለ ብላችሁ ብትሉ ሰይጣንን የማናደር ፕሮግራም። የሆነ ነገርሽ መጥቶ ሊያስለቅስሽ ፈልጓል። የሆነ ነገር አጉድሎብሽ በጎደለብሽ ነገር ላይ እግዚአብሔር ላይ እንድታጉረመርሚ ፈልጓል ሰይጣን። እግዚአብሔር ሆይ ስም ይባረክ፣ ገና እኮ አንተ ጋር እመጣለሁ፣ ገና እኮ ካንተ ጋር አገናኛለሁ፣ ገና እኮ ካንተ ጋር ለዘላለም እኖራለሁ፣ እንዴት ካንተ ጋር እጣላለሁ በዚች ትንሽ ነገር እንዴ! እግዚአብሔር ሆይ ምንጭ አንተ ነህ፣ መገኛዬ አንተ ነህ፣ መኖሪያዬ አንተ ነህ፣ መደምደሚያዬ አንተ ነህ። የወጣሁት ካንተ ነው፣ የምኖረውም ባንተ ነው፣ የምደመደመውም ፍጻሜም ባንተ ነው ብለን እግዚአብሔርን ማምለክ አለብን። ከዚህ በላይ ይህንን እውቀት ከማግኘት በላይ ደስታ የለም። ተባረኩልኝ። ጌታ ኢየሱስ ይባርካችሁ። ተመልሼ እመጣለሁ። ኢየሱስ ጌታ ነው። ሰሞኑን አንዳንድ ሰዎች ያው እንደምታውቁት ትንሽ እየነቋቆሩኝ ነው እና ልብስ ቀያይሮ መኪና ውስጥ ምናምን ሲሉኝ ጊዜ የምወደው ልብስ አገኘሁኝ እና አልቀይራትም ይችን ጃኬት እና ይችን ጃኬት አልቀይራትም። አልሰለቸችኝም፣ በጣም ተመችቶኛል። እና ልብስ ስለማልቀያይር አትሊስት አንድ ኔጌቲቭ ኮመንት ገላለሁ ማለት ነው። ልብስ ቀያይሮ አሁን ሰው የእግዚአብሔርን ቃል እየተናገረ የሚቀያየር ልብስ የሚመለከሰው ጌታ ስሙ ይባረክ። አንዳንዶቹ ይገርማቸዋል፣ ኩሽና ውስጥ ገብታችሁ ብትቀረጹ ደስ ይላቸዋል። ሶፋ ሳየ ይለኛል እንዴ! ቤቴ ውስጥ ሶፋ ካለ የምቀረጸው ቤቴ ውስጥ ከሆነ ሶፋው ማየት ምን ይደንቃል ታዲያ? አይደንቅም እኮ ወገኖች። መኪና ውስጥ ከሆነ ያለሁት አሁን መኪና በጣም ፕራይቬቴን የማገኝበት ቦታ ነው እና ማንም አይረብሸኝም እዚህ ቦታ ላይ ስቀረጽ። መኪና ውስጥ ስለምትቀረጻለ መኪና አለኝ ለማለት ነው ወይ ብለን? አይ መኪና ባይኖ የሌለው የለም በመሰረቱ እኔ የሌለው ጓደኛ የለኝም እስካሁን ድረስ። እና ተባረኩ። ተመልሼ እመጣለሁ። ተመልሼ ስመጣ የምናገርበት ብዙ ነገር እግዚአብሔር ሰጥቶኛል። ከፍ በሉ፣ በምስጋና በእግዚአብሔር ሕልውና ውስጥ ሆናችሁ ቀጥሉ። እና ልላችሁ የፈለግኩት ይህን ጃኬት አይቼ ካ ይህንን ቪዲዮ አይቼዋለሁ ብላችሁ እንዳታልፉ። በዚህ ጃኬት ብዙ ቪዲዮ ልሰራላችሁ እችላለሁ፣ ለነዛ ሰዎች ስል ማለት። አይ ሳሚ ችግር የለም ቀይርልን ካላችሁ እንደ ኮመንታችሁ ነው እና ቀይርላችኋለሁ። ተባረኩልኝ። ጌታ ኢየሱስ ይባርካችሁ። በጣም በጣም ነው የምወዳችሁ። እንግዲህ ነግሬያችኋለሁ፣ ሰክሬያለሁ፣ በመንፈስ ሰክሬያለሁ፣ በህልውና ረስርሻለሁ። እና በእግዚአብሔር ህልውና መረስረስ ይሁንላችሁ። እግዚአብሔር እዛ ቦታ ነው ያለው፣ እዚህ ቦታ ነው ያለው ሲሏችሁ አትስሙ። እግዚአብሔር አንቺ ጓዳ ውስጥ ነው ያለው። አሁን ራይት ነው በምትጸልዩ ጸሎት የእግዚአብሔር መንፈስ ይወርድብሻል። እግዚአብሔር ምስክሬ ነው። በጣም እርግጠኛ ሆኜ የምነግራችሁ ራይት ነው። አሁን በምትጸልዩ ጸሎት፣ አሁን በምታመልኪው አምልኮ እግዚአብሔር መንፈሱን ያፈሳል። የደስታ መንፈስ፣ የሰላም መንፈስ፣ ይሄ የከፍታ መንፈስ ከነገሮቻችን የምንወጣበትን መንፈስ እግዚአብሔር ይልክልናል። አሜን ነው። ተባረኩልኝ። ጌታ ኢየሱስ ይባርካችሁ። የእግዚአብሔር መንፈስ ከስትንፋሳችን ይልቅ ቅርብ ነው። እግዚአብሔርን አመስግኑት። ሰይጣንን አናዱት። ነገራችሁ ይባዛል፣ ትባረካላችሁ። መባረክ ዋና አጀንዳችን አይደለም። ከጠዋት እስከ ማታ ትባረካለህ ትባረካለህ የሚሉት ኦልሬዲ ተባርከናል በሏቸው። በረከታችን ኢየሱስ ነው። በዛ ውስጥ ሰላም እናገኛለን። ኢየሱስ ክርስቶስ ሲሄድ ብር አልተወላቸውም። ሰላምን አእምሮን የሚያልፍ የምናውቀውን ነገር የሚያልፍ የእግዚአብሔር ሰላም ያገኘናል። ተባረኩልኝ። ዘመናችሁ ይባረክ። እወዳችኋለሁ። ተመልሼ እመጣለሁ። ጠብቁኝ። ከጥቂት ምናልባት ከአንድ ሰዓት ወይንም ከአንድ ሰዓት ተኩል በኋላ ተመልሼ መጥቼ እንገናኛለን። ተባረኩ።